ግድባችን የግንባታ ሂደቱ ስማርት አገዳደብ ነው። ግድቡ ሙሉ በሙሉ ኮንስትራክሽኑ አልቆ አይደለም ውሃ መሙላት የሚጀምረው። የግንባታ ሂደትና የውሃ ሙሌቱ አብረው ነው የሚሄዱት። እንደዚህ የምታዩት ቫሊ ከስር እየተነሳ ይሄዳል። ያን ለማንሳት የብረት ስራና የጀነሬተሮች ተከላ በጣም ክሪቲካል ነበሩ። አብሮ ግራና ቀኙ መጨረሻ ደርሷል። መሃል ላይ ያለው ግን የብረት ስራና የጀነሬተር ተከላው በመታቆት ምክንያት ዘግይቶ ስለነበር እሱ ተሰርቶ አሁን በዘንድሮ አመት የግድቡ ሌቭል ከ525 ወደ 560 አምጥተነዋል። አምና ታስተውሱ እንደሆን ክረምት ሲመጣ በ525 ላይ በስር ያለው ማሶጫ ስለማይበቃ በ525 ላይ ያልፋል። ዘንድሮ ደግሞ ላይ ድረስ ይሞላና በ560 ላይ ያልፋል። ልዩ የሚያደርገው ወደ ከ560 አይወርድም። ከአንድ 560 ከደረሰ በኋላ አይወርድም። ስለዚህ ግድቡ ከኮንስትራክሽን ሂደቱ ጋር የተነጣጠለ አይደለም። በዲዛይናችንም በእቅዳችንም ልክ በዛው መጠን ተጣጥሞ እንዲሄድ ነው። ስለዚህ በተለያየ አይነት የምታዩት የሳተላይት መረጃ የሚሆን የምን እውነተኛ ነው ማለት ነው። ስለዚህ በዛ ልክ ተወስዱትና ኦቨርፍሎ ሲያደርግ ደግሞ ውጤቱን ታዩታላችሁ ማለት ነው። ስለዚህ እከሌ የሚፈቅድበት እከሌ የሚነሳበት ጉዳይ አይደለም። ድርድሩ ማቅጣጫው እንደዛ አይደለም። በዲክሌሬሽን ኦፍ ፕሪንስፕልም የያዝነው አቋም እና ስምምነቱ በዛ አይነት በሆነ ነገር ኮንስትሬንት የሚሆን ነገር አይደለም። ነገር ግን ለመግባባት ያው ድርድሩ ይቀጥላል። ዋናው ለግብጾች ስለ ግድቡ መሙላት ሳይሆን ግድቡ ድርቅ በሚመጣበት ጊዜ እንዴት ይስተናገዳል የሚለው ስለሆነ እሱም በተገቢ ሁኔታ በህዳሴ ግድብ ደረጃ ማገዝ በሚቻልበት ደረጃ ላይ ነው ድርድሩ። መጠኑ ምን ይሁን፣ ምን አይነት ድርቆች የመሳሰሉት የሚሉት ናቸው ዋናዎቹ መደራደሪያ ጉዳዮች። ስለዚህ ለኢትዮጵያ ህዝብም ይሁን ለማንኛውም ኮንሰርን ለሆነ ወይም ለአካባቢው ሀገሮች ለዓለም ህዝብም ኮንሰርን የሚያደርግ ነገር የለውም። የመጀመሪያው ዓመት ሙሊት 4.9 ቢሊዮን ብቻ ነው የሚፈልገው እና ያ ውሃ መያዙ ግዴታ ነው። ማንም ሊለውጠው አይችልም። የተገነባ ነው። ኮንክሪቱ ካልተነሳ በስተቀር ውሃው በላዩ ነው የሚፈሰው ማለት ነው። ስለ ኢትዮጵያ አቋምና የዲፕሎማሲ ፈቃድ ወይንም ደግሞ የግድቦቹ ዋና ዋና የመደራደሪያ ጉዳዮች ዋናው የምንደራደረው የግድቡን ለመሙላትና ኦፕሬት ለማድረግ ያሉ በዚያ ዙሪያ የሚዘጋጀው የሩልስ ኤንድ ጋይድላይንስ የህግ ማዕቀፍ ወይም መመሪያ ላይ የሚደረግ ድርድር ነው። በዚህ ውስጥ ቴክኒካዊ ጉዳዮች ላይ መሰረታዊ ውጤት መገኘት የሚፈልገው በኢትዮጵያ በኩል ግድቡ በተቻለ ፍጥነት የሚሞላበት የግድቡም በፍጥነት በመሙላት አደጋ ላይ እንዳይወጥቅ በዝቅተኛም በመሙላት የምናመነጨው ኃይል እንዳይጓተት የማድረግ ኦፕሬት በምናደርግበት ጊዜ ደግሞ የምናመነጨው ኃይል ኦፕቲማይዝድ የሆነ ከፍተኛ ውጤት የሚያመጣ እንዲሆን በማድረግ ነው። ለታችኞቹ ሀገሮች ደግሞ ኮንሰርን የሚያደርገው በሚሞላበት ጊዜና በኦፕሬሽን ጊዜ በሚሞላበት ጊዜ በጣም ብዙ ውሃ ባንዴ ተይዞ እነሱ ላይ ጉልህ ተጽዕኖ እርሻቸው ላይ መሳሰሉት ላይ ችግር እንዳይመጣ፣ በኦፕሬሽንም ጊዜ ኃይል ከፍተኛ ድርቅ በሚያጋጥምበት ጊዜ የህዳሴ ግድብ የሰፖርት እንዲያደርጋቸው የሚደረግ ጥረት ነው። ከዛ ውጭ የሚመጡ አዳጋች አንቀጾች ለማስገባት በሚደረግ ጥረት ነው አለመስማማቱ የሚመጣው። በህግ ማዕቀፉ በኩል ደግሞ የኢትዮጵያ እኛ ይዘን የምንሄደው የዛሬም የወደፊቱም ጄኔሬሽን ውሃ የመጠቀም መብት ተገቢ ባልሆነ አንቀጾች እንዳይታሰር ነው። ያ ጥንቃቄ የሚፈልግ ነው። በጣም በቀጥታ የሚሆን በተዘዋዋሪ የዓለም አቀፍ ህጎችን ተመርኩዞ የሚሆን በሌሎች ምክንያቶች
ጉዳዩ እንዳይታሰርና ኢትዮጵያን የዛሬንም ግድቡን ጥቅም ላይ ማዋል የወደፊቱም ጄኔሬሽን ለግድቡ በሚጻፉ መግባቢያ ሰነድ ላይ ወይም ደግሞ ህግ ማዕቀፎች ላይ ይሄኛው ከዛ አልፎ ሌላ ላይ ተጽዕኖ እንዳያድር ነው። ሶ ይሄ የሚያስፈልገው ለምንድነው? ኢትዮጵያ እየለማች ስትሄድ ግድቡ ጋር የሚደርሰው ውሃ በተመሳሳይ ሁኔታ ተገቢው ማሻሻያ እንዲደረግበት ለማድረግ ስለሚያስፈልግ ነው። ወደፊት ከለማን የተወሰነ ውሃ እንወስዳለን። ስለዚህ ግድቡ ጋር የሚደርሰው ውሃ አሁን ባለው ልክ አይደለም። ያንን የሚያካትት የማሻሻያ ህጎች የመሳሰሉት እንዲኖሩበት ስለምንፈልግ ነው። ከዛ ባሻገር ደግሞ በዚህ ኦፕሬሽን ውስጥ አለመግባባት ቢመጣ ዲስፒዩት ቢመጣ እንዴት ነው ሪዞልቭ የምናደርገው የሚሉ ነገሮች አሉት። ይሄ ድርድር ውጤትስ ለምን ያህል ጊዜ ነው የሚያገለግለው? መቼ ነው ሪቪው የሚደረገው? መቼ ነው ሊቋረጥ የሚችለው? መቼ ነው በሌላ የሚለወጠው? የሚሉ ነገሮች ላይ ነው እንግዲህ በዚያ ዙሪያ የህግ ማዕቀፍም የቴክኒካል ማዕቀፉም ስንደራደር የኖር ነው። የተግባባንባቸው ብዙ ነገሮች አሉ። እንዴት እንደሚሞላ ግልጽ ነው። የግድቡ ስለ ግድብ ሴፍቲዎች የነበሯቸው ጥያቄዎች ግልጽ ናቸው። ስለ መረጃ ልውውጥ እንደዚሁ ግልጽ ነው። የኦፕሬሽን ጉዳዩም በአብዛኛው ግልጽ ነው። ከጠቀስኩላችሁ ውጪ እንዴት አድርገን ይህንን ኮኦርዲኔት እናድርግ መረጃ ልውውጡና ሌሎች አዳዲስ ጉዳዮች ቢነሱ የሚለውን በኮኦርዲኔሽን ኮሚቴና በሚኒስትሮች ኮሚቴ የሚታይ ጉዳይ መሆኑን ይዘን ነው እየሰራን ያለ ነው ማለት ነው። በአጭሩ አሁን ያለው አብዴት ይሄ ነው። ላለፉት 11 ቀናት እስከ ሰኞ ድረስ ስንወያይ ነበር። ከ11 ኤክስፐርቶችና ኦብዘርቨርስ ከተለያዩ ሀገሮች በፊት የነበሩት ሶስቱ ከዩሮፒያን ዩኒየን፣ ከደቡብ አፍሪካና ከአሜሪካ በተጨማሪ ሌሎች የአፍሪካ ቢሮ ሄዶች ኬንያ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ማሊ ተካተውበት እንደዚሁም በደቡብ አፍሪካ ፕሬዚዳንት ተጨማሪ ከናይጄሪያ፣ ከዚምባብዌና ከማደጋስካር የተጨመሩ ኤክስፐርቶች እንዲሁም ከደቡብ አፍሪካን ተጨማሪ ተደርገው እነኚህ ኤክስፐርቶች ድርድራችንን በታዛቢነት ካሉበት ሆኖ በዙም ወይም በኢንተርኔት ሲከታተሉ ነበር ማለት ነው። እና ያለው አጠቃላይ አብዴት ይሄ ነው። አሁንም ያልተግባባንባቸው ጉዳዮች ስላሉ፣ ቀሪ ጉዳዮች ስላሉ እነኛ ጉዳዮች የአገሮቹ ሪፖርት ለአፍሪካ ፕሬዚዳንት ተልከዋል። መሪዎቻችንም ያዩዋቸዋል። በዛ ደረጃ ነው ያለው ማለት ነው። እነሱ በሚሰጡን መመሪያ ወይም በሚስማሙበት መንገድ ሊጠናቀቅ ይችላል ማለት ነው። መመሪያውን ይዘን ደግሞ ቀጣዩን እንሰራለን። አመሰግናለሁ።